ሀገሪቱ ወደ እርስ በርስ ጦርነት እንድትገባና ወደማትወጣው ምስቅልቅል እንድትሰምጥ ያደረጉ ያሉት ትምክህተኛና ዘራፊ ያማራ ታጣቂ ኃይሎች በተለያዩ የሀገሪቱ ክፍሎች በንጹሃን ላይ ያደረሱ ያሉት ዘግናኝ ጥቃት የህልውና ስጋት መሆኑን በርካቶች ሲገልጹ ቆይተዋል። አዲስ ስታንዳርድ ይፋ ባደረገው ምርመራዊ ዘገባ ይህን ጉዳይ አጠናክሮታል። ተስፋፊ ያማራ ታጣቂዎች በተለይም በኦሮሚያ 3 ዞኖች በመተከልና በምዕራብ ትግራይ እየፈጸሙ ያሉት ጥቃት አሁንም ድረስ እንዳልቆመና መልኩን ቀይሮ በተጠናከረ ሁኔታ ስለመከተሉ ነው ዘገባው ያመለከተው። ከአማራ ጋር በሚዋሰኑ የምዕራብ ወለጋ 2 ዞኖች ላይ በሆሮ ጉዱሩ ዞን አቤደንጊሮ በተባለች ከተማ ብቻ ለየካቲት 6 በሚያጠባ ሌሊት ድንገተኛ ውጊያ ከፍተው ብዙ ሰዎችን ገድለው በሺዎች የሚቆጠሩትንም አፈናቅለው በርካታ መኖሪያ ቤቶችን አቃጥለዋል። በጥቃቱም በብዛት እናቶችና ህፃናት የሚገኙባቸው 30 ንጹሃን በአንድ ሌሊት መገደላቸውን ዘገባው ያመለከተ ሲሆን 64 መኖሪያ ቤቶችም ተቃጥለዋል። የከተማዋ ንብረትም ተዘርፏል። መሸሸቻ ሉት በሌሊት እግሬ አውጭኝ ብለው ህይወታቸውን ለማዳን በገጠማቸው መንገድ ሁሉ የሸሹ ሲሆን ሮጠው ማምለጥ ያልቻሉ ሴቶች፣ ህፃናትና አዛውንቶች ግን ተገድለዋል። አንዳንዶቹም ከቤታቸው ጋር አብረው ተቃጥለዋል ሲል ስሙ እንዲገለጽ ያልፈለገ የአካባቢው ነዋሪ ለአዲስ ስታንዳርድ ገልጿል። በምዕራብ ወለጋ ዞኖች በርካታ ወጣት ሴቶችን አፍነው መውሰዳቸውንም የአይን እማኙ ተናግሯል። ሌላ የአይን እማኝ እንደገለጸው ቤቱ እንደተቃጠለበትና 16 ከብቶቹ እንደተዘረፈበት የገለጸ ሲሆን የ9 ሰዎች ጭንቅላት ለብቻ ማየቱንና በርካታ አስከሬኖች በየቦታው ወድቀው መታዘቡንም ተናግሯል። በምስራቅ ወለጋም ቢሆን እስከ ጥር ወር መጀመሪያ ብቻ 128,000 የኦሮሚያ ተወላጆች ከቀያቸው ተፈናቅለዋል። ይህ አሃዝም ክልሉን እመራለሁ የሚለው ተላላኪው የሽመልስ አብዲሳ ቡድን እውቅና የሰጠው መሆኑ የቅርብ ጊዜ ትውስታ ነው። በዞኑ የሚገኙ ሲቡ ስሬና ሊሙ የተባሉ ነዋሪዎች በተስፋፊ የአማራ ታጣቂ ኃይል ዘግናኝ ግድያና ዝርፊያ እንደተፈጸመባቸው ለአዲስ ስታንዳርድ ተናግረዋል። አንድ ተራ የዘራፊዎች ቡድን የሆነው ትምክህተኛውና ተስፋፊው ፋኖ በአማራ አጎራባች አካባቢዎች የሚገኙ ንጹሃን ላይ ያተኮረ መጠነ ሰፊ ጥቃት በመክፈት ብዙዎችን ለሞትና መፈናቀል እየዳረጋቸው ይገኛል። እጅግ የከፋው ችግር ደግሞ ከተጠቀሱት ዞኖችና ሌሎች ጥቃት ከተከፈተባቸው አካባቢዎች ተፈናቅለው በአዳማና አዲስ አበባ ዙሪያ የተጠለሉ ተፈናቃዮች በግድ ወደ ቀያቸው እንዲመለሱ መደረጋቸው ነው ይላል ዘገባው። ይህን የሚያደርጉትም በየደረጃው ያሉ የፋሽስቱ አብይ አህመድ ቡድን አገልጋዮች መሆናቸውን ተፈናቃዮች ይናገራሉ። የአማራ ጸጥታ ኃይሎች በክልሉ በሚገኘው የኦሮሚያ ልዩ ዞን የትግራይ ሰራዊት ለሰላም ሲል ስፍራውን ለቆ ከወጣ በኋላ በመቶዎች የሚቆጠሩ የኦሮሞ ተወላጆችን ገድለው አስከሬናቸው ከጎዳና እንዳይነሳ እየከለከሉ ከአራት ሳምንታት በኋላ በዶዘር ታግዘው በጅምላ መቅበራቸውን የአካባቢው ነዋሪዎች መግለጻቸው 2 ሳምንት የማይሞላው ትውስታ ነው። ተስፋፊ የአማራ ታጣቂ ቡድን በመተከል ዞንም በርካታ ጭፍጨፋዎችን ፈጽሟል። ክልሉን እየመራን ነው የሚሉት ወዳደሮች በኦሮሚያ በሚገኙ ዞኖች የሚደርሰውን ጥቃት ከመከላከልና ከማክሸፍ ይልቅ በንጹሃን ላይ ያተኮረ ሌላ ዘመቻ መክፈትን መርጠዋል። እነዚህ ትምክህተኛ ዘራፊና ጽንፈኛ ታጣቂ ቡድኖች በምዕራብ ትግራይ ህዝብ ላይ እጅግ ዘግናኝ የሚባል ጄኖሳይድ መፈጸማቸውን ዓለም አቀፍ ሚዲያዎች ሳይቀር እየዘገቡት የሚገኙ መሬት ላይ ያለ እውነታ ነው። በትግራይ ህዝብ ላይ በተከፈተው ጄኖሳይድ ቀጥተኛ ተሳታፊ የሆነው ጽንፈኛው የአማራ ታጣቂ ቡድን አሁን ላይ በተለያዩ የኦሮሚያ አጎራባች ዞኖች ጸረ ሰላምና ጸረ ህዝብ ሆኖ የተስፋፊነት አጀንዳውን እያራመደ ይገኛል ይላል ዘገባው። ይህ ዘራፊ ቡድን በማን አለብኝነት በንጹሐን ህይወት ላይ ቁማር እየተጫወተ ቢሆንም ኦሮሚያን አስተዳድራለሁ የሚለው ቅልብተኛው የሽመልስ አብዲሳ ቡድን ግን ህዝቡን ከዚህ እልቂት ለመታደግ ምንም አይነት እንቅስቃሴ አለማድረጉን ተፈናቃዮችና ነዋሪዎች ይናገራሉ። በአንጻሩ የኦሮሞ ነጻነት ሰራዊት ማለትም ኦኤልኤ በህዝቡ ላይ የተጋረጠውን የህልውና አደጋ ለማስወገድ ከፍተኛ ትግል እያካሄደ በርካታ ወረዳዎችንም ከጥቃት እንዲድኑ እያደረገ ይገኛል። በትግራይ ህዝብ ላይ የተከፈተው ጄኖሳይድ በትግራይ ብቻ ተገድቦ እንደማይቀርና ወደ ሌሎች የሀገሪቱ ክፍሎች ብሎም ወደ አፍሪካ ቀንድ ሊዛመት እንደሚችል በስፋት ሲነገር ቆይቷል። አሁን ላይ ትምክህተኛና ተስፋፊ የአማራ ታጣቂ ኃይሎች በአጎራባች ዞኖች የሚያደርሱት ጥቃት የዚሁ ማሳያ ሲሆን በሀገሪቱ ህግና ስርዓት የሚባል እንደሌለ ከበቂ በላይ ማረጋገጫ ነውም ተብሏል።